ሰላም ሰላም፣ የቻናል ተከታታዮች እንኳን ወደ ቻናል በሰላም መጣችሁ። ለማታውቁኝ ጽጌ ዩቲዩብ ነኝ። ዛሬ ጀምራችሁ የመጣሁት ሽንት ቤትና ቤቴ ላይ ክፍል ያለው እንዴት እንደማጸዳ ነው። በቅድሚያ ግን ያው አቧራም ስለማነሳ ጸጉሬን እሸፍነዋለሁ ማለት ነው። እንዲህ አድርጌ እሸፍንና በዛው ስራ እየሰራ ይሁላችሁ። የአሎዌ ያው አሳይቻችኋለሁ። ራሴ እቤት ውስጥ አለኝ። ስራዬ ከመጀመሪያ ፊቴ መጀመሪያ ቀቧለሁኝ ማለት ነው። ምክንያቱም በዛው እንዳለው የደከመ አይናችን እዚህ አካባቢ እንዳለ ምቀባና አረፋደለ አንጾ በደባር ሸፍንና ወደ ስራችን ማለት ነው። እዚህ ላይ የሽንት ቤት ላይ ምግብ ማረኮ ቢካርቦናት ቢካርቦናት ምትክ አመድን ማድረግ እንችላለን። ያው እዚህ ቀንሽ በዚህ በቃ ወጥቻለሁ። እዚህ እንድነሰንስበታለን እንድነሰንስበታለን እዚህኛውም አሁን ምንድን ነው ኮምጣጤ እንድናደርግበታለን ማለት ነው። ከሌለ እንድናደርግና ለጊዜው እንደዚህ ተዋለሁ። አሁን ሌላ ጽዳት ጀምራለሁ ማለት ነው። ይኸው እንዳሳየኋችሁ እንድነሰንስበታለሁ። ይኸው ኮምጣጤው ነጭ ኮምጣጤ ይውላችሁ። ያው እንደዚህ ተዋለው ማለት ነው። ያው እዚህ ደግሞ ያው ሸረሪ ድር ምናምን ይተልቃል። እንግዲህ ያረጋግጡ ያው ላችን ካላረግ በስተቀር ማን ይሰራልናል? እንዲህ ጸጉር ቢኖር ፕሮግራም እያለ እንደዚህ ካላደረግን ይሄ ፎጣ ማድረቂያ ነው እና ማሞቂያ ቤቱ ማለት ነው። እቻውን አብራውን አነሳለሁ ማለት ነው። ይቅርታ ድምፁ በጣም ስለሚረብሽ። ይኸው አሁን አቧራውን አንስታሁኝ አይደለ? እንደዚህ ትቼው፣ ምክንያቱም ኮምጣጤና ቢካርቦናት ያደረኩበት ለሽታው እንዳጸዳልን በደንብ ይኸው እዚህ እንደዚህ ከደና አረጌ ያው እንደዚህ ተማጥ ነው ወለቀዋለሁ ማለት ነው። ዘንዶም አረጌ ያው ቫተሩን አጥቧለሁ ማለት ነው። ሽንት ቤት አችቶና መንስኑ ስላለበት ለአፍንጫችን መንሱ ፕሮብለም ችግር አይፈጥርብንም ለማለት ነው። ድሮ እኮ ሀገራችን በአመድ አድርገን ነበር ሽንት ቤት የምናድረው። ይኸውላችሁ ለመገድ
ቆምጣጤ ቢካርቦናት ደህና ግልግል ነው። ይኸውላችሁ ማታ ጋችሁበት ብታሉ ቢካርቦናትና ኮምጣጤ ሙሉ ጫርጎ የሚያጥረው ማለት ነው። ይኸውላችሁ ጨርሻለሁ። ይህንን ባተሩን አሁን በጨርቅ አድርጓለሁ ማለት ነው። ይህ ጨርቅ ይሻል ሌላ
እዚ ላይ ከማድረቅ በፊት ማድረጉ የሳሙና ማስቀመጫዎችን አጥባቸዋለሁ። መስታወት ማቆ በጣም በንጹህ ውሃ ግን ምን ፕሮጀክት ሰራለ እንደዚህ አይነት ተጠቀመው እና ስለዚህ ምን ባንዴ ምን ታረጋው ሰና በዛ ትንሽ እናረጋለን ማለት ነው። እንደዚህ በቀዋል ከዛም ወልወል ማለት ነው። እዚህ ላይ የሁላችሁ ሞሊያውን እየቀየርኩ ነው። የሽንት ቤት ሞሊያ ለብቻው ነው። ያው እንደዚህ እናርገው ያጣብቀውና ከዛ ውሃውን አጠብዳለሁ። ያው ወደ ሞልል ጀምራለሁ ማለት ነው። አይሽ ወጣ ደግሞ መስዋዕት ታጠባል። ድሮች ይታጥብ ጸዳሉ አሁን ደግሞ እንደጀርገን እስቲ ቀንጨባርገን ከቤት ምን ሰራው ስላለፈ እዚህ ደግሞ ይኸውላችሁ ሽንት ቤቱን አጠብኩኝ። ይኸው አጸዳዳሁኝ። እንዲያርገ ይኸውላችሁ የዶቻውን እንደዚህ አርገ አጥባለሁ። ያችሁት መሬት እንዴት ነው አንስ እንዳረገ ያው ማንስ ሳን ምንድን ነው በኮምጣጤና ባሳየኋችሁ አድርጌ እንደዚህ አጸዳዳሁኝ። ባተሩ ይኸውላችሁ ያው እንደዚህ ጸዳ። ይኸውላችሁ ስራዬን ከወደዳችሁት ላይክ እና ሼር ማድረጉን አትርሱ። ይኸውላችሁ ይሄ ሁሉ ስራ የሚሰራው ማን ነው? እኔ ነኝ ይላችኋል። መጠንከር ነው ግዴታ፣ መጠንከር አለብን። ፕሮግራም ለካረግን ምን አንዱ ዛሬ ብንሰራ አንዱ በስርዓት እንደዚህ ከሰራን ጸፍቶ ይቀመጣል ቤታችን። ይሁን እንደዚህ ነው ላችኋለሁ። በላይክ እና በሼር እንተባበሩኝም ኮሜንት እየጻፋችሁ በርች ምትሉኝም ሳላመሰግን አላልፍም። አገራችን ሰላም ያርግልን፣ የታሰሩ ወገኖቻችን ይፈቱልን። ሰላም ለዓለም፣ ሰላም ለሀገራችን። የፍቅር ጊዜ የሰላም ጊዜ አድርግልን ምለው። ደህና ዋሉ። አመሰግናለሁ። ቻው ቻው።